ልትሄድ ነው እንዴ? እና ስራዬን ትቼ ከአንቺ ጋር ተጋድሜ እንዱ ነበር የፈለግሽው? እንደሱ ለማለት ፈልጌ አይደለም። እና ምን ለማለት ነበር የፈለግሽው? አይ በቃ ተው። እሺ ይሄ ከኔ ጋር ላደርስበት ክፍያሽ ነው። እኔ እኮ ገንዘብ ፈልጌ አይደለም ካንተ ጋር የምታየው። እና ምን ፈልገሽ ነው? መቼም ለሙያው ፍቅር ስላለኝ ነው አትይኝ ነው? እኔ እኮ ሴተኛ አዳሪ አይደለሁም። በአንድ ወቅት ገንዘብ አስፈልጎኝ ከአንተ ጋር ስላደርኩኝ ሁሌ ለምንድን እንደ ሴተኛ አዳሪ የምታይ? እና ገንዘብ ማትፈልጊ ከሆነ እኔ ጋር ምን ትሰሪያለሽ? ስለምወድ። በእርግጥ የተገናኘንበት መንገድ ስህተት እንደሆነ አውቃለሁ። አንተም እኔን ከሴክስ ውጭ እንደማትፈልገኝ ስለማቅ የምትሰጠኝን ገንዘብ እየተቀበልኩኝ አብሬ ማደሩን ቀጠልኩ እንጂ ለአንተ ያለኝ ስሜት ወደ ፍቅር ከተቀየረ ቆይቷል። ኧረ እባክሽ፣ ለእኔ ያለሽ ስሜት ወደ ፍቅር ከተቀየረ ቆይቷል? ገና ለገና ከኔ ጋር እያደርሽ ገንዘቤን ስለምትወስጂ ሚስትም ሆነሽ ንብረቴን መውረስ አማረሽ? ይኸውልሽ፣ ይህ የምሰጥሽን ልቅም ቀሚ ገንዘብ ዝም ብለሽ ብትቀበይ ይቻልሻል። ብልጥ ልጅ የያዘውን ይዞ ነው የሚያለቅሰው። ለማንኛውም ማታ ከፈለግኩ እደውልልሻለሁ። መልካም ቀን። ቆይ ግን ትናንትና ማብረሽው አደርሽ? አንቺ ልጅ ግን የዚህ ሰውዬ ነገር መቼ ነው የሚገባሽ? ምን እስኪያደርግሽ ድረስ ነው የምትጠብቂው? ሁለተኛ አላገኘውም ብለሽ ቃል ገብተሽልኛል ነበር። ቆይ ለምን አገኘሽው? እኔ እንጃ እንዴትና በምን ቅጽበት እዛ እንደተገኘው አላውቅም። ግን በቃ እሱ ለሞተ ባሰብኩበት ቅጽበት ራሴን በሱ እቅፍ ውስጥ ነው የማገኘው። ቆይ አንቺ ግን ትልቅ ሰው አይደለሽ እንዴ? እንዴት ራስሽን መቆጣጠር ያቅትሻል? ሲጀመር አሁን አፈቀርኩ ምናምን ብለሽ የምትጃጃይበት እድሜ ላይ ነው ያለሽው። በእናትሽ በቃ ርብቃ ተይኝ። ለራሴ ባደረግኩት ነገር በጣም ነው ያፈርኩት። አንቺ ደግሞ አትጨመሪብኝ። እሺ በቃ ታውኩሽ። ድሮም ሰው የሚልሽ ነገር አሰኝ። አመሰግናለሁ መሳይ። መሳይ ነው ያልከው? አዎ። ምን ችግር አለ? ታውቀኛለህ እንዴ? ሁል ጊዜ የመጣክ ምግብ መሰጠኝ ሰው እያደለ? እሱማ አዎ፣ ግን ስሜን እንዴት አወቅከው ብዬ ነው። ምን ነው ስሜ ኮካኮላ ቀመር ነው አልክ? አይ እንደዛ ሳይሆን ማን የነገረህ ብዬ ነው። እኔ ነኝ? እኔ እንጃ። እንዴት እኔ እንጃ? ስሜን የነገረህንም ሰው አታውቀውም እንዴ? አላውቅም አላውቅም። በል እሺ፣ ደህና ዋል። ቆይ ግን ለምን ያላናግረው? ምን ብለሽ ነው የምታናግረው? እሱን እኔ አውቃለሁ። ብቻ አንቺ ስልኩን ስጭኝ። አልሰጥሽም። በኋላ የማይሆን ነገር ብለሽ ታስቀይሚዋለሽ። ርብቂሙሽ ምንም ነገር አለው። ብቻ ስለ አንቺና ስለ እሱ ግንኙነት ነው የምጠይቀው። እሱን እኮ ነግሮኛል። እኔ ለእሱ አንድ ተራ ሴት ነኝ፣ በገንዘቡ የሚያገኘኝ ቢሆንም እኔ ከእሱ አፍ መስማት ስለምፈልግ ነው። ምን ያደርግልሻል የምታውቂውን ነገር እንዳዲስ መስማት። ርብቃ ወይ! እሺ በቃ ዜ ሄሎ መሳይ፣ እንዴት ነህ? ደህና ነኝ። ማን ልበል? እኔ እንኳን አታውቀኝም። ብሌን እባላለሁ፣ የርብቃ ጓደኛ ነኝ። በስም እንኳን አውቅሻለሁ። እና ምን ነበር? ለአንድ ጉዳይ ስለምፈልግ ዛሬ የሚመች ከሆነ ተገናኝተን ብናወራ ደስ ይለኛል። ስለምን ጉዳይ? ጉዳዩን እንኳን ስንገናኝ ብነግርክ ይሻላል። እሺ፣ ግን ዛሬ ከአንድ ሰዓት በፊት ከሆነ አልችልም። ችግር የለውም፣
አንድ ሰዓት ላይ መገናኘት እንችላለን። ጥሩ። እንደዛ ከሆነ በቃ ስራ አስጨርስ ደውልሻለሁ። እሺ። እሺ። ቻው። ከመሻ አስጨንቄ ስላገኘሁ በጣም ይቅርታ። ኧረ ችግር የለውም። አንቺን የመሰለች ቆንጂዬ ልጅ አይደለም በዚህ ሰዓት እኩል ሌሊት ላይ ሶጥቼ ባገኝሽ ምን ችግር አለው? ምን ነው የማይሆን ነገር ተናገር ያስከፋውሽ እንዴ? ኧረ በጭራሽ። ታዲያ ፊትሽ ምንድን ነው? እናሽ ታዲያ ለምንድን ነው የፈለግሽኝ? ስለ አንተና ስለ ርብቃ ጉዳይ እንድናወራ ነበር። ምንድን ነው የምናወራው? ርብቃን ትወዳታለህ? ማለቴ ታፈቅራታለህ? ለምን ጠየቅሽ? መጀመሪያ መልስልኝና እነግርሃለሁ። አላፈቅራትም። የምርህን ነው? አዎ የምሬን ነው። እሺ እሷስ እንደምታፈቅር ታውቃለህ? አዎ አውቃለሁ። ግን ቆይ ለምንድን ነው እንደዚህ አይነት ጥያቄ እየጠየቅሽኝ ያለሽው? ርብቃ በአንተ ጉዳይ በጣም እየተጎዳች ነው። ስለዚህ የማታፈቅራት ከሆነ ተዋት። እኔ እኮ ከተውኳት በጣም ቆይቻለሁ። እሷ ናት አልተው ያለች። ግን እኮ አንተ ራስህ ነህ ላግኝሽ እያልክ ብደውልላት እና ከዚህ በኋላ ደውልላት እያልሽኝ ነው? አዎ የማታፈቅራት ከሆነ አትደውልላት። እሺ አልደውልላት። ግን ማልደውልላት እኔ እና አንቺ በአንድ ነገር ከተስማማን ብቻ ነው። በምን? ዛሬ አዳሬን አስደስችኝ። ምንድን ነው የምታወራው? እኔ እኮ የርብቃ ጓደኛ ነኝ። ጓደኛው አይደለም። ለምን እህቱ አትሆኝም? አብረን እንደር እንጂ አግቢኝ አላልኩሽም እኮ። በጣም በጣም ባለጌ ሰው ነህ። እሺ እንዴ? እና ወዴት ነው? እጄን ልቀቀኝ። ዝም ብሎ መልቀቅ አለ እንዴ? ይልቅ የመግደርደርሽን አቁሚና ለአንድ አዳር ስንት እንደምታስከፊ ተናገሪ። እኔ እኮ ሴተኛ አዳር አይደለሁም። ሴተኛ አዳር የምትፈልግ ከሆነ ደግሞ ቡና ቤት ሂድ። አሁን እጄን ልቀቀኝ። ሴትና ዳሪ ከፈለግኩ እዛ ድረስ ምን አስኬደኝ? በገንዘቤ ከፍዬ የፈለግኳትን ሴት እኮ ማስመጣት እችላለሁ። ያቺ ደደማ ናት። ጭራሽ ሰው የላሽ ታስደበድብኝ ጀመር። አይደለም አልገባኝም። ምንድን ነው? እንዴት ነው የማይገባሽ? አንቺ አይደለም እንዴ ላክሻት? ማንን? ጓደኛ ተብዬዋል። ብሌን ማለት ነው። ስማ አትጥርብኝ። ቆይ ምንድን ነው የተፈጠረው? የተፈጠረው ሌላ ቀን ቀስ ብለን ተረጋግተን እናወራለን። አሁን እኔ የምፈልገው አንድና አንድ ነገር ብቻ ነው። ለዚህ ላደረገችው ነገር ዋጋዋን አስከፍላታለሁ። ለእሱ ደግሞ አንቺ ታግዥኛለሽ። ምንድን ነው ማገዝ? እሱን ነገር እነግርሻለሁ። አሁን ሂጂ በቃ። ወዴት? ወዴት? ወደ ቤትሽ ነው? ወዴት ትሄጃለሽ? ዳይቀጥ ሂጂ። እሺ በቃ ደግሞ እንደውም ነይ። ማታ 2 ሰዓት ላይ የሆነ ሰበብ ፈጥረሽ እዚህ ቤት እንድትመጣ አድርጊያት። እሺ ቆይ፣ ከዛ ምን ልታደርግ ነው? እሱንም አውቀው ነኝ። አንቺ ዝም ብለሽ የተባልሽውን ብቻ አድርጊ። ይቅርታ ሚ ስላላወቀች እኮ ነው። እኔም እኮ እሱን ላሳውቃት እኮ ነው የዘሻት ነይ የምልሽ።
ይቅርታ አልችልም። ኧረ አትጪ፣ በጣም ጥሩ። ስለዚህ ከዚህ በኋላ የእኔና አንቺ ግንኙነት እዚህ ጋር ቆሟል ማለት ነው። አሁን ተነሽና ከዚህ ቤት ውጪ። በእናትህ ሚዝ፣ እንደሱ አትበለኝ። እኔ አንተን አጥቼ መኖር አልችልም። እሱ እኔን አይመለከተኝም። ተመልሼ ስመጣ እዚህ ቤት እንዳላገኝሽ። እንዴት ነው ሰሞኑን? ምን አዲስ ነገር አለ? ምንም ቢፈጠር አይንህን ከሱ ላይ እንዳትነቅል። የተፈጠረ ነገር ደግሞ ካለ ወዲያውኑ ደውላ አሳውቀኝ። ጥሩ። የሚቸግር ነገር ካለም ወዲያውኑ ደውልልኝ። እሺ፣ ቻው። ቆይሻው፣ ለምንድን ነው የምታለቅሽው? ከዚህ በኋላ እኮ አልፈልግሽም ባሌ። እና ምን አዲስ ነገር አለ? ሁሉ ጊዜ የሚልሽ ነገር አለ እንዴ ያለሽ? አዎ፣ ግን በዚህ ነው የምሩ ነው በጣም የሚያናደድኩት። በዛ ላይ ደግሞ አንቺ ስለመታሽው ነው በጣም የተናደደው። ለምን እንደመታሁት ነግሬሻለሁ አይደለ? እንደውም እኮ እንደ እውነታው ቢሆን አንቺ ነበርሽ ሁለተኛ አይነህ ማየት አልፈልግም ብለሽ መበሳጨት የነበረብሽ። እንደዛ ማድረግ ጠፍቶኝ ይመስልሻል? አቅቶኝ ነው እንጂ። በቃ ሻውን ማልቀሱን ተይና መፍትሄ ንፈልግ። እንባሽ ምናምን ጠራርጊው። እሺ ካልሽኝ እኔ ጋ አንድ መፍትሄ አለ። ምንድን ነው እሱ? መሳይ ይቅርታ ጠይቂው። እሺ ችግር የለውም። ይቅርታ ለመጠየቅ ካሰበች ይቅርታዋን እቀበላታለሁ። ግን የግድ ዛሬ ማታ ቤት መምጣት አለባት። ለምን? ይቅርታ ከጠይቀች ቤት መምጣቷ ምን ያደርግልሃል? እሱ አንቺን አይመለከትሽም። ምን እንደሚያደርግልኝ እኔ የማውቀው። አሁን የተባልሽን ብቻ አድርጊ። እንደምንም አሳምነሻት ቤት ይዘሻት ነይ። አይ የምትይ ከሆነ ግን ደግመሽ እንዳትደውይልኝ። ግን ይኸውልሽ ብዙ አልቆይም። ዝም ብዬ ይቅርታ ብቻ ብዬ ቶሎ ብዬ ነው የሚመለሰው። እሺ ችግር የለውም። ዋና የአንቺ መምጣት ነው። እጭ ሁል ጊዜ ለአንቺ ብዬ የማይሆን ስራ እንደሰራው ስለምትወጂኝ እኮ ነው። ኧረ እባክሽ፣ የምሬን ነው፣ አልቀለድኩ። እኔስ መች ቀለድኩኝ? በጣም እንደምትወጂኝ እኮ አውቃለሁ። ጠጪ እንጂ። በቃ እኔ ልሂድ። እንዴ ወዴት ልትሄጂ ነው?
ተጫዋች። እሺ ታጭ እንጂ ምን አደረኩ? በጣም ይቅርታ። የሁለት ታክሲ አጥቼ ነው። አንተ ሁሌም ሰበብ አታጣም። ሰበብ አይደለም፣ ቁጣ ቆይቼ ነበር፣ ግን ታክሲ የሚባል የለም። እሺ ይሁንልህ። ይሁንልህማ እንድትይኝ አይደለም። እና ምን እንድልክ ፈልገህ ነበር? ናፍቀኛል። ኧረ እባክህ ማርያም፣ በጣም ምርር ነው። እሺ አለኝ። ከዚህ በኋላ 5 ሴኮንድ ብታረፍድ እንኳን አልታገስህም። የአሁኑን ይቅርታ አድርጊልኝ እንጂ ከዚህ በኋላ ያለውን ነገር በሙሉ አስተካክላለሁ። የእውነት ዝም ብሎ ይቅርታ ማድረግማ የለም፣ ትቀጣለህ። እሺ የፈለግሽውን ነገር ቅጪ። እንደዛ ከሆነ እሺ፣ ታርቀናል ማለት ነው። ለዚሁ ነዋ።
የሚገርም ነው። አንቺ ሰዓት ብየመሸ ነው በቃ ልጅ። ስንት ሰዓት ሆነ? 2 ሰዓት ተኩል። ካንተ ጋር ሰው ግን ለምን ሰዓቱ እንደዚህ የሚሄደው? እኔ ማቃለው። ግን ዛሬ ተታይን ባትይ ደስ ይለኛል። አንቺ አመሻል እንዴ? ወንድሜ ይመለለው ነው። እኔ እንጃ የሆነ ሰበብ ለሚፈጥረው ካት ነግሮ። ምን አይነት ሰበብ? የሚያምነኝ ይመስልሻል? ለምን አያምንህም? እሺ ካልሽ ግን ይኸውልሽ፣ ምናልባት ከተሳካ እሺ። ሄሎ ወንድሜ። ዛሬ ፕሮግራም ምንድነው? ቤት ገብቼ ልብስ ከቀየርኩ በኋላ ወደ ክላስ እሄዳለሁ። ከክላስ በኋላ እንገናኝ? እንገናኛለን ግን ቤቴ ነው ማድረው። እቲ ቆያን ስለማደር ማናወራ ማለት እሸት ይቀራል ብዬ ነው። ለነገሩ ዛሬ አንተ ብትለኝ ምን ይሻለልህ? ለምን? ምክንያቱም ዛሬ ሁለተኛው ባል ይተራ ነው። እንደዚህ አይነት ቃል እንዴት አደርክ ወንድሜ? እንዴት አደርክ? ወደና ተሻለ? አው ደና ነው። እስቲ ቁጭ በል፣ አንድ ማውራ ነገር አለ። እሺ ግን ምንድን ነው? መጀመሪያ ቁጭ በል። አሁን ስለሱ ማውራበት ጊዜ የለም። የጓደኛሽን ቤት ታሳይኛለሽ? የማንን? የብሌንን?
ቆይ ለምን ፈልጋት? ጥያቄና መልሱን አቁም። ምን የተባልችሁ ብታደርጉ አንቺ ጃትመጭ ሊባነሽ እና ምንድነሽ? አላወቅኝ። ታዋቂ ነሽ? መሰረት መብራቴ ነሽ? አይደለም። በቃ ሰለሞን ቦጋለንሽ። ባለፈው የተነጋገርንበትን ጉዳይ እንዴት አደረክ? አሰብክበት? አዎ አሰብኩበት። እና ምን ወሰንክ? ምንም። ምን ማለት ነው? ይሄን ያህል ጊዜ ሰጥቼ ምንም አልወሰንኩም ትለኛለህ እንዴ? ቋንተ እንድትወስን እኔ ምን ያህል ጊዜ ነው መጠበቅ ያለብኝ? ምንም ያህል ጊዜ ብትጠብቀኝ እኔ ጋር የሚቀየር ሐሳብ የለም። እንዴት? ቤቱም ሱቆቹም እንዲሸጡ አልፈልግም። አቆለም ምክንያቱም ቤተሰቦቻችን ከመሞታችን በፊት ይሄንን ነገር እንዳናደርግ ቃል አስገብተውናል። ቋንተ ሲጀመር ማን ነው እዚህ ቤተሰብ አካል ያደረገ? መሬት ላይ ተጥለህ አንስተውክ እንዳሳደጉ ክረስተው ነው እንዴ? አልጨረስኩ። እኔ ግን ጨርሻለሁ። ዳዊት! ዳዊት! ቆይ ግን አንተ ለምን እሱ የሚፈልገውን ነገር አታደርግለትም? እሱ እኮ የሚፈልገው ንብረቱን እንዳለ በሱ ስም እንዲሆን ማለት። ከዛ አንተ ምንም ድርሻ ላይ ኖርክ ማለት ነው? አዎ። እንዴ ይሄማ እንዴት ሊሆን ይችላል? ቃል አውጥቶ እንደዛ ባይለኝም የሚያደርገው ድርጊት ግን እንደዛ ነው። እኔ ደግሞ ቤቱ እንዲሸጥ አልፈልግም። ግን ከወንድም ጋር ከምትጣላ ቤቱ ቢሸጥ አይሻልም? እሱማ ልክ ነሽ። ቆይ አስበኸዋል? እድሜውን በሙሉ ውርሱን ብቻውን ለማውረስ እያሰበ ያለ ሰው አንድ ተቀናቃኝ መጣብኝ ብሎ ሲያስብ ምን ሊያስብ እንደሚችል መገመት ያቅተሃል? ራስ ወዳድ ሆኖ ነው እንጂ ያለው ንብረት እኮ ከኔና ከሱ አልፎ ለሌላም ሰው ይተርፋል። ወይ ዲ እሱ መች እንደዚህ ያስባል?
ይልቅ አንተ ከሱ ጋር መጨቃጨቁን ተተክም የሆነውን ነገር ዝም ብለክ መመልከት ነው ያለብህ። እሺ ሞክራለሁ። ግን እየተጠነቀቅሽ? እሺ እጠነቀቃለሁ። ስላገኘሁሽ ደስ ብሎኛል። ደላላው ስለምትሰሪው ስራ ነግሮሻል አይደለም? አዎ ነግሮኛል። ወንድሜን በፍቅር እናጠምልህ ነው አልፈለግም? ወንድሜ እንኳን አይደለም፣ ግን አንድ ሰው በፍቅር እንድታጠምጅልኝ እፈልጋለሁ። ያው ካጠመርችው በኋላ እኔ እንደምፈልገው አይነት ሰው እንዲሆንልኝ ትረጅኛለሽ። ይሄ ነገር መቼም ይከብድሻል ብዬ አላስብም። ኧረ አይከብደኝም። እንኳን አንድ ወንድ ይቅርና አስር ወንድ አምጪልኝ ብትለኝ እንኳን አይከብደኝም። በጣም አሪፍ። እኔም ይህንን ኮንፊደንስሽን ነው የምፈልገው። ሰው ስለ ስራው ካወራን ስለ ክፍያው መነጋገር እንችላለን ማለት ነው። ሄሎ አለቃ፣ ችግር ተፈጥሯል። አዎ ዳዊት ጠፍቷል። እሺ እሺ። ማሪ ግን ደህና ነህ? ደህና ነኝ። አይመስለኝም። የተፈጠረ ችግር አለ እንዴ? ትንሽ። ምንድን ነው እሱ? ሌላ ጊዜ እነግርሻለሁ። አሁን እኔ ከአንቺ ጋር ጊዜ ማሳለፍ ብቻ ነው የምፈልገው። ለምን? ለምን ዛሬ አትነግረኝም? ማሪ ደግሞ አንድ ነገር ከያሽ በቃ መልቀቅ አትወጂም አይደል? ኡፍ እንዴ! እንደዚህማ እንዳታቆርፊ። እኔ ያለ አንቺ ማን አለኝ? አሁን እኔ ከአንቺ ጋር ነው ጊዜ ማሳለፍ እንፈልገው። ለምንድን ነው የምታለቅሽው? ብታይ አንተን የሚመስል ባል ነበረኝ እና በማላውቀው ምክንያት በማላውቀው ሁኔታ ጥሎኝ ጠፋ። እኔን የሚመስል ሰው አለ እንዴ? አዎ አለ። ተፈልክ ላሳይ? እሺ። እኔም ሚስት ቢኖረኝ ኖሮ እንደሱ ቆንጆ ነበር መሆነው። አዎ ትሆን ነበር። ለምን እኔን አታገባኝም? ማለቴ ያው ባሌ እስከሚመጣ ድረስ ስለምፈራ ለምን አብረኸኝ አትሆንም? አይ እኔ ከሴት ጋር መኖር እፈራለሁ። ችግር የለውም። ምንም የሚያስፈራ ነገር የለም። በቃ እኔ መጠበቅ ብቻ ነው። ከዚህ በፊት ስለምፈራ አብረኝ ትሆናለህ? አይ ይቅርብኝ እባክህን። እና ደግሞ ጓደኛሞች እንሆናለን። ምንም የሚያስፈራ ነገር የለም። ቆይ እንዴት ይጠፋል? የሁሉ ብር እየተከፈለ እንዴት አንድ ሰው መጠበቅ ያቅታል? በአንተን ዝላልነት ምክንያት ስንት ነገር እንደሚበላሽ ግን ታውቋል? አታውቅም። ብታውቅማ ኑሮ እንደዚህ አይነት የጅል ስራ አትሰራም ነበር።
ለማንኛውም ከገባበት ገብታ ይሄ ልጅ ፈልገይ ዘው እንድትመጣ አለበለዚያ ግን ጥሩ ነገር አይፈጠር። እሺ አለቃ፣ በዚህ 3 ቀን ውስጥ ከየትም ቢያመጣው 3 ቀን በጣም ብዙ ነው። በነገው ለት ፈልገን እንድታመጣ። እሺ እንደዛ አድርጋለሁ። ደርዋል ቀሪም ብለሽ ይደወልሽ። ማታ ለተፈጠረው ነገር በጣም ነው ማዝነው። ያንቺን አዘኔታ እዛው ገቅለሽ ብሎ አሁን ስልኩን ከመዝጋት በፊት ቶሎ ብለሽ ለምን እንደደወልሽ ተናገሪ። መሳይ ቤትሽን አውቆታል። ድንገት መጥቶን ነገር እንዳያደርግሽ ቶሎ ከዛ ቤት ውጪ። ምን? ማን ይነገረው? አንቺ ነሽ ይነገርሽው? አማራጭ አልነበረኝም። ታሬ ልብሽን ካደረሽ በኋላ ነው እንዲያጉላዛኝ የምትመስይው። እኔ ከቤቴ የትም ንቅንቅ አልልም። አንቺም ደግመሽ እንዳትደውይልኝ። ይሁንልሽ፣ ሰውየው ሰይጣን ነው። በኋላ ድንገት መጥቶ የሚያደርገው ነገር አይታወቅም። ቶሎ ከዛ ቤት ውጭና ወደ እኔ ቤት ነይ። ጭራሽ አንቺ ቤት? አንቺ ቤት ከመጣ ብሞት ይሻለኛል። ወይኔ ጉዴ! ምን ነው? ምን ተፈጠረ? እኔ እንጃ፣ መጣ መሰለኝ። ማ? መሳይ? አዎ። ቶሎ በይ በቃ፣ በጓሮ በር ውጭና ወደ እኔ ቤት ነይ። እሺ።
እናት ምን ሆነሽ ነው? የምረዳሽ ነገር አለ? ምንም አለ። ቆይ እንዴ ምን ነው አስከፋውሽ እንዴ? እና ምን ሆነሽ ነው? የሚሄድበት የለኝም። ማለት ከቤተሰቦቼ ጋር ጣልቼ ከፍቅረኛዬ ጋር ነበር የምኖረው። ምክንያቱም ሳላውቀው ትቶታለኝ። በምን ምክንያት? ምክንያቱም እኔም አላውቅም። ሰለቸሽኝ ብሎ ነው ያባረረኝ። እና እሺ፣ ምን ላገዝሽ? እኔ ምንም አልፈልግም። በቃ መሞት ነው የምፈልግም። አረ እንደዛ ወይ ከቤተሰቦች አልወኩኝ ወይ ከፍቅረኛ አልወኩኝ። እሺ በቃ ተረጋጊ፣ ተረጋጊሽ። እሺ ወደኛ ቤት ሄድ። ጭራሽ ብለህ ብለህ ሴት እየጎተትክ ቤት ውስጥ ማምጣት ጀመርክ? ቆይ ማናት? እኔም አላቃትም። አጋጣሚ መንገድ ላይ ስታለቅስ አይቻት ነው። ጭራሽ የማታቃትን ሴት ከመንገድ እየጎተትክ ቤቱን የሰራተኛ ቤት ልታደርገው ነው እንዴ? ኧረ እንደዛ አይደለም። እና እንዴት ነው? በቃ ያው ከፍቅረኛዬ ጋር ተጣልቼ ከቤት አባሩኝ ነው ስትለኝ አሳዝናኝ ነው ይዣት የመጣሁት። ቆይ አንተ ሲጀመር ማን ነው አዛኝ ያደረገ? ሲቀጥል ደግሞ እንዴት ነው የማታቃትን ሴት ጎትተህ ቤት ድረስ ይዛት ብትመጣው? እና እንደዛ እያለቀሰች ትቻት መምጣት ነበረብኝ? አሁና እንደነዚህ አይነት ሴቶች እኮ ናቸው ማህበረሰቡን እያጭበረበራሉት። ለማንኛውም ይኸውልህ፣ ነገ በጠዋት እቺ ልጅ ከዚህ ቤት እንድታስወጣት በኋላ ተናግሬያለሁ። እስካሁን አልተኛሽም እንዴ? ልተኛ ነው። ምን ነው? አይ ምንም፣ እንዲሁ ላይሽና ለሰራሽው ስራ አድናቆት ለመስጠት ነው የመጣሁት። አላመንከኝም እንጂ እኮ በምሰራው ስራ መቼም እንደማያሳፍር ነግሬ ነበር። እውነት ነው። አሁንማ በጣም ተጸጽቻለሁ እኮ። ገና ከዚህ በላይ እንድትጸጸት ነው ማደርግ? ከዚህ በላይማ መጸጸት አልፈልግም። ምን ነው? ዛሬን አብሬሽ ማደር እፈልጋለሁ። አይ እንደሱ አይሆንም። ለምንድን ነው የማይሆነው? የምትፈልጊውን ያህል ገንዘብ ከፍልሻለሁ። እንደሱ ሳይሆን ዴቭ ካየን ሁሉ ነገር ይበላሻል ብዬ ነው። በሩን ከቆለፍኩትስ? እንዴት አደርሽ? አዳር እንዴት ነበር? አሪፍ ነበር። በሺ ተነሽ፣ ቁርስ ደርሷል። አይ ይቅርብኝ። ምን ማለት ነው? እሺ በቃ በጧት መብላ ስላለመደብኝ ነው። ትንሽ ቆይቼ እመጣለሁ። እንደዛ ከሆነ እሺ። በቃ ሲያስፈልግሽ ጥሪኝ። ወይ ስለሁሉም ነገር በጣም የማመሰግነው። እሺ እና ደግሞ በቻልኩት ፍጥነት ከዚህ ለመሄድ እሞክራለሁ። እንዴ ምን ችግር አለው? እስከፈለግሽ ድረስ እዚህ መቆየት ትችያለሽ። አመሰግናለሁ፣ ግን ከሁለት ቀን በላይ መቆየት አልፈልግም። ሰው ለሸክም መሆን ስለማልፈልግ ነው። እንዴ እና እናንተ ለሸክም መሆን አልፈልግም ብለሽ ራስሽ ልትጎጂ ነው? ሰውን ከመጉዳት ራስን መጉዳት አይሻልም?
እንዴ? የምን ጉዳት አመጣሽ? አንቺ እዚህ ስላለሽ ማንንም ሳይጎዳ። ትናንት ግን ወንድሜ ደስ አላለውም ሲል ለሱ ችግር የለውም። አንድ ሁለት ቀን እዚህ ቆይና በቃ ቁጭ ብለን እናወራበታለን። በጣም አመሰግናለሁ። ችግር የለውም። ቆይ ግን ምን ያክል ጊዜ ነው እናንተ ጋር የምትቆየው? እኔ እንጃ አላወቅኩም። ግን ማወቅ አለብህ፣ ምክንያቱም ለጊዜው ምንም ባይመስልም እየቆየ ሲሄድ ይሰለቸዋል። እሱስ ልክ ነሽ። እስኪ ዛሬ ሁሉንም ነገር ጠይቃታለሁ። እና ደግሞ ከቻልክ ስራ ብታስቀጥራትም አሪፍ ነገር ነው። የሚገርም ነው፣ እኔም እንደዛ እያሰብኩ ነበር። እስኪ ማታ ገብቼ አውርቻት ሁሉንም ነገር ለአንቺ ማሳውቅሻለሁ። እንደዛ ይሻላል። እሺ እና ምን ልጋብዝሽ? ምንድን ነው? እኔ የምልሽ እዚህ ከመምጣትሽ በፊት ምን ነበር ምሰሪው? መስተንግዶ። እና ለምን አቆምሽ? ፍቅረኛ ያቁሚ ብሎኝ። ለምን? በጣም ቅናተኛ ስለሆነ ከወንዶች ጋር ሳወራ ካየኝ ይናደዳል። እናም በመስተንግዶ ስራ ቢገኝ ትሰሪያለሽ? እንዴ ያው በጣም ደስ እያለኝ ነው። ጎበዝ፣ በቃ ከነገ ጀምሬ እፈልጋለሁ። ደስ ይለኛል። ምናልባት ከሱ ውጭ በምን መስራት ትችያለሽ? በአካውንቲንግ ዲፕሎማ አለኝ። ኦኬ፣ በጣም አሪፍ። በሱም ቢሆን እንግዲህ ለመፈለግ እንሞክራለን። ደስ ይለኛል። በሺ ትንሽ እራት ደርሷል። እሺ መጣ ቶሎ በያ ትንሽ ተንሽተሽ። የሚገርም ነው። ዛሬ ግን ምን ተገኝቶ ነው እንደዚህ? ነው የተገኘ አዲስ ነገር አለ? ደግሞ ለመጠጣት አዲስ ነገር እስኪፈጠር መጠበቅ አለብን እንዴ? በተገኘው አጋጣሚ ፈታ ማለት ነው እንጂ። አረ ይቻላል። የሚገርምሽ ነገር ዴቭ፣ ሞቅ ባለው ቁጥር የቤቱን የዊስኪ መጠጫ ብርጭቆች እንዳለ ፈሽቶ ፈሽቶ ይኸው አረቄ በምንጠጣበት ዊስኪ ያስጠጣለን። አረ ሚስጥር የሚባል ነገር አለ እንዴ? በሩ ጠጡ እንጂ ምን ቁጥቁጥ ነው? ያዥ ጠጪ። ዴቭ እስቲ ከፍርጅ ውስጥ ትንሿ ነው ይዘልኝ ነው። እሺ። ይኸው ወንድም ጋሼ። አመሰግናለሁ። እስኪ አሁን ቺን ሻት እናድርግ። ቺርስ። ስራሽን መጀመር ትችያለሽ። እስከሚበቃው ሙክክ ብሎ ሰክሯል።
ይዘሽ ግቢ። ከዚህ በኋላ አግብተኸኝ አብረኸኝ እንደምትኖር ቃል ገብተህልኝ የለ? እኮ እኔ እኮ አንቺን አገባለሁ አልኩ እንጂ በዚህ ጓደኛሽን አገባለሁ አልኩ። አሁንም ቢሆን እኮ የምታገባው እኔን ብቻ ነው። እና እሷ እዚህ ምን ትሰራለች? እሷ እዚህ ዝም ብላ ለማደር ነው የመጣችሁ። ቢሆንም ከዚህ ትሂድ። በጣም ነው የምታስጠላው። ክፉ ሰው ትመስላለች፣ ታስጠላለች። እሺ፣ ነገ እኔ ራሴ ነኝ የማባርራት፣ ግን ለዛሬው እዚህ ትደርሽ። እስኪ ማይ በእውነት ሄሎ፣ ምን ነው ፈለገኝ? ግን ሰዓቱ እኮ እሺ፣ መጣው በቃ። የልቴጅ ነው። ውይ ብሌን፣ አስደነገጥሽኝ እኮ በእናትሽ። መሳይ ነው አይደል የምታወሪው? አንድ ጊዜ ጎርተሽኝ ይቅርታ አድርጌልሻለሁ። ዳግመኛ ግን ከጀርባ የሆነ ነገር ለማድረግ ብትሞክሪ ይቅርታ አላደርግልሽም። እሺ እ ብሌን እናገኛት እንዴ? ለምንድን ነው መርሱን የምታውቂውን ጥያቄ የምትጠይቂ? ሲጀመር እንደተደበቀች እና እንደጠፋች ታውቂያለሽ። እንደውም ሲመስለኝ አንቺ ቤት ነው ያለችው አይደለም? ማነች እኔ ቤት የተደበቀችው? ስለማንም እናወራ ብቻ ብሌንን እንዳልሆን የምትለኝ። ከዛን ቀን ምሽት በኋላ ስልኬን ራሱ አታነሳም። ለማንኛውም ከእሱ በላይ ሌላ ትልቅ ችግር ተፈጥሯል። እሱ ላይ ትኩረት እናድርግ። የእሷ ጉዳይ የትም አይሄድብንም። ይህም ችግር ነው የተፈጠረው። ዳዊት ጠፍቷል። ማለት እንዴት? እሱን አላውቅም፣ ግን ሳስበው የሆነ ሰው የወሰደው ይመስለኛል። ማን ሊወስደው ይችላል? እሱን አላውቅም። የማውቀው ነገር እሱንም ሆነ ያቺ ደደ በቅርቡ እንደማገኛቸው ብቻ ነው። ምን አልተኛሽም እንዴ? ታዲያ ዲን ምሳያ? አይ ቅርብኝ። አንድ ጥያቄ ልጠይቅ? ይቻላል፣ ጠይቂኝ። ስለ እኔና ስለ አንተ ምን ታስባለህ? ማለት እንደ ድሮ ነው ወይስ የተቀየረ ነገር አለ? እንደ ድሮ ነው የማስበው። ምንም የተቀየረ ነገር የለም። ይሄ ማለት እኮ አሁንም እንደ ሴተኛ አዳሪ ነው የምታይኝ ማለት ነው? አዎ፣
ገና አንቺ ታማኝ ሴት እና ዳሪ ነሽ። እና ምንም ተስፋ የለሽም ይያልከኝ ነው? አዎ። ምን ነው ተስፋ አርገሽ ነበር እንዴ? ይኸውልሽ እኔ አንቺን በተደጋጋሚ ማገኘሽ ሴክስ ላይ ስለተመቸሽ ነው እንጂ በገንዘቤ ገዝቼ ከማመጣቸው ሴቶች በጭራሽ ለይቻል አይሽም። ግን ምን አድርጌ ነው? ምን በድዬ ነው? ለዲፍ መድኃኒቱን የሰጠሁት ቀን ቃል ገብተልኝ አልነበር እንደምትወደኝ? እሱን ተስፋ ቆርጌ ነው እስካሁን የኖርኩት። አይ እንግዲህ በቃ አታለቃቅሽብኝ። ይችን አንድ የሰጠሁሽን ቃል እሷን ብቻ ይዘሽ እንደዚህ በተስፋ ከምትኖሪ ምናልባት የሰደብኩሽና ያንቆሸሽኩሽን ቃላቶች ውስጥሽ አስቀምጠሽ እኔ ለመጣት ብትሞክሪ። ሲጀመር ለእኔ ህይወት እንደዚህ መመሰቃቀል ዋነኛው ምክንያት አንቺ ነሽ። ለእኔ ህይወት እንደዚህ መበላሸት ተጠያቂው አንቺና አንቺ ብቻ ነሽ። እኔ ከአንቺ ጋር እንዴት መለያየት እንዳለብኝ አስባለሁ። አንቺ ጭራሽ ከኔ ጋር ተጋብተሽ ሚስት ስለመሆን ታስቢያለሽ። ቀልደኛ ትሰሚያለሽ። ከነገ ጠዋት ጀምሮ ከዚህ ቤት እንድትወጪ እፈልጋለሁ። ከዚህ በኋላ በምንም አይነት ምክንያት አይንሽን ደግሜ ማየት አልፈልግም። ጭራሽ ደግሞ አንቺን አግብቼ ልቃጠል? ከትላንትና ጀምሮ እንቅልፍ በአይኔ ሳይዞር ነው ያደርኩት። በምን ምክንያት? በብዙ ምክንያት፣ ዋነኛው ምክንያት ግን ዴቭ ነው። ዴቭ? ከዴቭ ጋር ከዚህ በፊት ትተዋወቁ ነበር እንዴ? አዎ። እንዴት? እሱን ከመንገሬ በፊት ዴቭ ላንቺ ምንሽ ነው? ያኔ በድንገት የጠፋብሽ ፍቅረኛሽ እሱ ነው? አዎ እሱ ነው። እኔ ሌላ ሴት አግኝቶ ወይም ደግሞ የተሻለ ህይወት ስለገጠመው ነበር የተወኝ የመሰለኝ። የዛን እለት ማታ በወንድሙ ጉዳይ ተጨቃጭቀን ነበር። ቆይ ምን ማለት ነው? ሙሉ ንብረቱን በስሙ ላዞሮ ነው ማለት? እሺ ከዛስ? በቃ እኔ ከዜሮ መጀመር ይችላል። እንደምታወራው እኮ ቀላል አይደለም። ወንድሜን ከማጣው ይህንን ሀሳብ መርጫለሁ። እሱ ስለአንተ እንደዚህ የሚያስብ ይመስልሃል? እውነቱን ልንገርህ፣ አጋጣሚውን ቢያገኝ ይገልሃል። እሺ ማሪ፣ ስለፈጠረሽ ስለወንድሜ ክፉ ነገር አትናገሪ። እና ስለ መጥፎ ሰው ጥሩ ነገር እንደወራ ነው እንዲፈለግከው? በቃ የፈለገውን ይክፋ፣ አይመለከትሽም። ይመለከተኛል። አይኔ እያየ የማንም መጥፎ ሰው መጫወቻ ስትሆን ዝም አልልም። የቱንም ያክል ዋጋ ከፍዬ ከዚህ መጥፎ ሰው ሴራ ግን እጠብቅሃለሁ። ምን አገባሽ? ምን አገባሽ? አዎ ያገባሽ። ትሰሚኛለሽ? እኔ እኮ አንቺን የማማክረው እኮ የተሻለ ሀሳብ እንድትሰጪኝ ነው እንጂ እኮ እንደፈለግሽ እንድትናገሪ አይደለም። ነገሩን እኔ ወንድሜን ያስደፈርኩት በሆነ ባልሆነ ስሙን እያነሳው ከዚህ በኋላ ስለ ወንድሜ መጥፎ ነገር እንዳታወሪ ላይሽ አልፈልግም። እሺ ያን ቀን ለመሳይ ንብረቱን ለማዞር እንደተስማማ ሊነግረን ነበር ማለት ነው? ሊነግረን አልገባኝም። ከዚህ በፊት ከዴቭ ጋር ትተዋወቁ ነበር እንዴ? አሁን እንተዋወቃለን። እና ደግሞ እንደዚህ ለመሆኑም ይህን ያስተዋጽኦ አለበት። እንዴት? እኔና መሳይ እንዴት እንደተገናኘን ነግሬሻለሁ? አዎ፣ እናትሽ ታማ ማሳከሚያ ብር ከእሱ ጋር እያደርሽ እንደምታመጪ ነበር የነገርሽ። እሱ የውሸት ታሪክ ነው። እኔና መሳይ የተገናኘ ነው ዴቭን በፍቅር አጥምጄው መሳይ የሚፈልገውን ነገር ለማሳካት ነበር። ቆይ እንደዛ ማድረጋችሁ ዴቭ እንደዚህ ከመሆኑ ጋር ምን አገናኘው? ምንም አያገናኘውም። ግን ዋነኛው ችግር የሚጀምረው እኔ አላማዬን ስቼ መሳይን ያፈቀርኩ ቀን ነው።
ምን ነው ለምን ወጣሽ? ነቀል እና ምን ሆነሽ ነው? ማደር አልፈልግም። ለምን? በቃ ማደር አልፈልግም። በቃ ማደር አልፈልግም ስላልሽ ብቻ አልፈልግችም ብዬ መተውሽ ይመስልሻል እንዴ? እኮ ጨዋታ አይደለም ያዝነው። ቆይ ምንድን ነው የሆንሽው? ለምንድን ነው የማትናገሪው? አፍቅሬያለሁ። ከአንተ ውጭ ማን እንዲነካኝ አልፈልግም። የዛን ቀን ምንም ማድረግ እንደማልፈልግ ነገርኩት። እሱም እንደምፈልገው አደረገልኝ። ከዛም ከዴቭ ጋር ያደርኩ አስመሰልኩኝ። እሺ፣ ከዛስ? በሰዓቱ አንቺ እንደሆንሽ ባላውቅም በጣም የሚያፈቅራት ፍቅረኛ እንዳለችው ነግሬ የተፈጠረውን ነገር እንዳልናገር በጣም ሲለምነኝ ነበር። እርኪ፣ እባክሽን ይቅርታ አድርጊልኝ። እኔ እንደዚህ አይነት ሰው አይደለሁም። ምናልባት ይሄ ነገር የተፈጠረው ስለሰከርኩ ነው። እባክሽን ይቅርታ አድርጊልኝ። አውቃለሁ ያጠፋው ስህተት በጣም ከባድ ነው፣ ግን በቃ ስላደረግኩልሽ ጥቂት መልካም ነገር ብለሽ ይቅርታ አድርጊልኝ። እኔ በጣም የማፈቅራት ሴት አለች በህይወቴ ውስጥ። እባክሽን ይቅርታ አድርጊልኝ። እባክሽን፣ እባክሽን አጥፍቻለሁ። የዛን ሰሞን እንደዛ ሲያስጨንቀው የነበረው ነገር ይሄ ነበር ማለት ነው። ቆይሽ፣ ወደ ዋናው ጉዳይ ግቢ። ዴቭ እንደዚህ የሆነበት ምክንያት ምንድን ነው? ወደ ዋናው ጉዳይ ከመግባቴ በፊት እንደማትቀየሚኝ ቃል ግቢ። ችግር የለውም፣ ቃል እገባልሻለሁ፣ አልቀየምሽም። ይኸውልሽ፣ ዳዊት ሲመጣ አብረን እንጠጣት ይሁና የምሰጥሽን መድኃኒት የሚጠጣበት ነገር ውስጥ ትከችበታለሽ። ከዚያስ አብረሽ ዳዊት ልትለኝ ነው? ከዚህ በኋላ ማ ከማንም በራበሽ አታድሪም። እኔም ማንም ሰው ገላሽ እንዲነካው አልፈልግም። አዎ የምሬን ነው። እኔም እኮ በጣም አፍቅሬሻለሁ። ምን ታድዬ? አንድ ወደ ጉዳያችን ንግባ። እሺ። እና እንዳልኩሽ ቀስ ብለሽ መድኃኒቱን የሚጠጣበት ነገር ውስጥ ትገቸዋለሽ። እሺ። ግን መድኃኒቱን የማያደርገው ምንም አያደርገውም። እንደ ባለፈው እንዲሰክር ብቻ ነው የሚያደርገው። ከሰከረ በኋላስ? እሱን ከሰከረ በኋላ ብናየው አይሻልም? አንቺ ግን ለምንም ለማንም በደንብ መጠንቀቅ መቻል አለብሽ። እሺ። ግን ያስፈራል። ምኑ ነው የሚያስፈራው? አንቺ ደግሞ ከኔ ጋር እኮ ሰሞኑ ስለተኮራረፍን እንጂ እኔ ራሴ እኮ ከትበት ነበረ። እሺ ሰላም፣ እንዴት አመሸሽ? ወንድሜ የለም እንዴ? አዎ፣ አልገባም። ደውለሽለት ነበር? አዎ ደውዬለት፣ ትንሽ አመሻለሁ አለኝ። ዛሬ ባያመሽ ጥሩ ነበር። ለምን? አይ አንድ ነገር ልነግረው ነበር። እና ለእኔ አትነግረኝም እንዴ? አይ አንድ ላይ ነግራቸዋለሁ ብዬ ነው። ይህን ያህል ምን ቢሆን ነው? እሱን ስነግርሽ ትሰሚያለሽ ካልክ። እሺ፣ ዛሬ እኮ ልደቴ ነው። የምርሽን ነው? እና ዛሬ ነው የሚነገረው? በሺ ተነሽ እንውጣ። እኔ መውጣት አልፈልግም። ባይሆን እዚህ እንጠጣ። ይቻላል።
ለምን እዚህ አቀዳሽም ነበር? ሁለት ብርጭቆ ይቀርብ ስለነበር ነው የቀዳሁት። እና ከሌለ ላምጣ? አይ በቃነን። እርግጠኛ ነሽ? ኦ ካነሰም በኋላ እንጨምራለን። ጠጣ። እሺ ግን ለምን ይሄን ጊዜ ነው የምትቆዩት? እኔ እንጃ አላውቅም። ያው እነሱ እንዳዘዙ ነው። እሺ ግን አያስቸግርሽም ብቻሽን? ለኔስ መቆጣጠር አቅም ይልቅ አንቺ ወሰንሽ? አዎ ወስኛለሁ። እኔም ሆንኩ መሳይ የሚገባንን ቅጣት ማግኘት አለብን። ግን እኮ አንቺውን ብለሽ አይደለም ይሄን ነገር ያደረግሽው። አንቺ ደግሞ ህግን አለማወቅ እኮ ከተጠያቂነት አያድንም። ስለምን ህግ ነው የምታወሪው? ህግ ታቀለሽ? እሺ በቃ ለልም ይቅርታ። ይቅርታሽን አልፈልግም። በቃሽ። እሺ እሺ በቃ አሁን እንሄዳለን። በቃሽ ቻ። እሺ ይቅናችሁ። አሜን። እርግጠኛ ነህ ከርብቃ ጋር ነው ያየኸው? አዎ አለቃ እርግጠኛ ነኝ። እሺ ሌላስ ማን ነበር? አንድ ሌላ ሴት ነበረች አብራት። ምን አይነት ሴት? የሆነ አጠር ያለች ቀይ ልጅ ነች። ምን አልከኝ አለቃ? አይ ምንም እዚሁ ነው። በቃ አዲስ ነገር ካለ አሳውቀኝ። እሺ እሺ አለቃ፣ እንደዛ አደርጋለሁ። እሺ ደግሞ ምን ቀረኝ ብለህ ደወልክ? ምን አይነት ጨዋታ ነው የጀመርሽው? የምን ጨዋታ? አልቀለድኩም። እባክህ እኔም አልቀለድኩም። መናገር የምትፈልገው ነገር ካለ በግልጽ ተናገር። ዳዊት አንቺ ጋር እንዳለ አውቄያለሁ። እንኳን ደስ አለ። እና እንድሸልም ነው የደወልከው? ምን? ወንድሜ ናፍቆኛል፣ አገናኝ ልትለኝ ነው ታዲያ የደወልከው? ከኔ ጋር እንደዚህ አይነት ጨዋታ ባትጀምሪ ጥሩ ነው፣ በኋላ ትጎጃለሽ። ችግር የለውም። እስካሁን ከተጎዳሁት አይበልጥም። እሺ በኋላ ግን አላልኩም እንዳትል። አታስብ አልልህም። ይልቅ በባዶ ሜዳ መፎከሩን አቁምና ራስን አዘጋጅ። በቅርቡ መጥሪያ ይደርሰዋል። የምን መጥሪያ? ዴቭ ላይ ያደረጉትን በሙሉ ተናግሬ እጄ ልሰጥ ስለሆነ አንተም በቅርቡ መጥሪያ ይደርሰዋል። አንተም መጠራት አይቀርም እና ተዘጋጅ። አታድርጊው። አድርጌዋለሁ። አሁን ልሄድ ነው። ቻው ርብቃ። እንዳዘግሽ ርብቃ። ሄሎ ቹሻ። ሄሎ አግኛት። የምርም እጇ ለፖሊስ ሰጥታለች። በቃ እሺ፣ ይኸውልህ እዛ ፖሊስ ጣቢያ አካባቢ ያለውን ነገር በሙሉ አጣርና በቶሎ አሳውቅ እንጂ።
መድኃኒት ሙሉ ነው የጤና አከልና የራስ ያለውን ንብረት የራስ ለማድረግ ባሰረው ያሰት መረጃ ወደ ታቢያ ላይ ጥያቄ ይፈልጋል። መቼ አሁን? እሺ ልብሴን ቀይሬ መምጣት ይችላል? እንግዲህ ለዚህ ነው የለፋ ነው። እኛ ተተነው ስንሄድ ምንም ለማይመስለው ዓለም እድሜ ልካችንን ለፍተን በባዶ እጃችን እንሸኛለን። ተኖረና ተሞተ ምስኪን ፍጥሮች።